እናስተልን ክብራን ተመልካቾቻችን ፋና ወቅታዊ ተጀምሯል። የዛሬው ፋና ወቅታዊ ከእንግዳ ጋር ቆይታ ያደርጋል። እንግዳዬ ዶክተር ቢቂላ ሆሪሳ ናቸው። በዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ናቸው። እንኳን ደህና መጡ። እንኳን ሰላም ቆያችሁ። በወቅታዊ ጉዳይ ላይ ቆይታ እናደርጋለን። የመጀመሪያው ጥያቄ የሚሆነው የአሸባሪ ህወሓት ቡድን በተለያዩ የሀገሪቱ ክፍሎች በተለይም ደግሞ በአፋርና በአማራ ክልሎች በተለያዩ አካባቢዎች ላይ ትንኮሳና ወረራዎችን ሲፈጽም ቆይቷል። አሁን ደግሞ በተለየ መንገድ በወሎ አካባቢ ከፍተኛ የሆነ የሰርጎ መግባትና ወረራ ፈጽሟል። በመንግስት ግምገማ መሰረት ይሄኛውን በአራት ግንባር ውጊያ ከፍቶ የነበረው አሸባሪ ህወሓት ቡድን በተለየ መንገድ በተለይም ደግሞ ባለፈው አንድ ወር ለሚጠጋ ጊዜ የወሎ ግንባርን ትኩረት አድርጎ የመንቀሳቀሱ ምክንያት ምንድን ነው? በአጠቃላይ እንደ ከመጀመሪያ ጀምሮ በተደጋጋሚ ለመግለጽ እንደተሞከረው ይሄ አሸባሪ እና አግራውዳሚ ቡድን ዋና አላማው ኢትዮጵያን ማፍረስ፣ ኢትዮጵያን መበታተንና የአጥፍቶ መጥፋት ተግባር እንደሆነ በተደጋጋሚ ሲገለጽ ቆይቷል። ይሄን በተደራጀ ሁኔታ በስሜት የሰከሩ የመንጋ በማሰለፍ በተለያዩ ግንባሮች በርካታ ጊዜ ሙከራ ሲያደርግ ቆይቷል። በተደረጉ የማጥቃት ሙከራዎች ሁሉ አይቀጡ ቁጣት ተቀጥቶ በጣም ከፍተኛ የሆነ ሰብአዊ ውድመት ደርሶበት ያሰለፈውን በሙሉ ሞትና ቁስለኛ ሆኖ ያጣበትን አጋጣሚ ሁላችንም እናስታውሰው ነው። በሰሜን ጎንደር በዚህ በደብረታቦር መስመር እስከ ንፋስ መውጫ እስከ መቄት ድረስ ያለውን መስመር በአፋር በተደጋጋሚ የተሞከሩ ሙከራዎችን ሁላችንም እናስታውሰው ነው። በነዛ ግንባሮች ለታሪክ እጅግ በጣም ለመናገር እንኳን በሚከብድ ሁኔታ ከፍተኛ የሆነ ሰው ረግፎበታል። ያመጣቸውን ሰዎች በሙሉ ሞትና ቁስለኛ ሆኖ አጥቷል። በተደጋጋሚ ሞክሯል። የአፋር መስመር ላይ የአፋር ወጣቶች፣ የአፋር ሚሊሻ፣ የአፋር ታጣቂዎች ከመከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር በመሆን በተደጋጋሚ የተሞከረውን ሙከራ በጀግንነት ቀልብሰውታል። በሰሜን ጎንደር እንደዚያ ነው። በደቡብ ጎንደር መስመር በዛ መንገድ ህዝቡ ከጸጥታ አካላት ጋር በመሆን አገር የሚያፈርስ ቡድን ለማፍረስ በመጣበት ተቀብሮ ይቀራል እንጂ ኢትዮጵያ አትፈርስም በሚል ኢትዮጵያዊ ወኔ ይህን ነገር ቀልብሶታል። በተደጋጋሚ ከፍተኛ ሙከራ አድርጎ በየትኛውም ግንባር ላይ ያሰበውን ሊያሳካ አልቻለም። በዚህ ምክንያት የትግራይ እናቶችም ጥያቄ መጠየቅ ጀምሯል። የት አለ? ልጆቻችንን እንሰጣለን፣ አይመለሱም። ህፃናትን እንልካለን፣ አይመለሱም። ምንድነው እየሆነ ያለ የሚል እጅግ በጣም የበረታ ጥያቄ የተጠየቀን ያለው ማለት ነው። እውነት ለመናገር በታሪክ ውስጥ እጅግ በጣም አሳዛኝ የሆነ ውድመት፣ አሳዛኝ የሆነ እልቂት ያደረሰ የስካር አፕሮች ነው የተከተለው ይሄ አጥፊ ቡድን ማለት ነው። በዚህ ምክንያት በሞከራቸው ግንባሮች በሙሉ ከፍተኛ ውድመት ስለደረሰበት በሌሎች ግንባሮች ያሉትን ኃይሎች በሙሉ አሰባስቦ እስቲ በዚህ ልሞክር በሚል በጣም በርካታ የሰው ኃይል በሐሳቡን ያልተቀበሉ ነገር ግን በስሜት የሰከሩ በተለያየ አጋጣሚ የጦርነቱን ለጦርነት ያልሰለጠኑ ያልተዘጋጁ ያልታጠቁ እንዲሁ በመንጋ የሚነዱና በስሜት የጦዙ ህፃናትን ነው አሰልፎ ለመንቀሳቀስ የሞከረው። በዚህ አንጻር በወሎ ግንባር በሰሞኑ የምናየው አይነት የተቀናጀ ጥቃት በንጹሃን ዜጎቻችን ላይ በጣም በርካታ ቀውስ ያደረሰ ያፈናቀለ ጉዳት ደርሷል። በዚህ ምክንያት ነው ማለት ነው እጅግ በጣም የመደናገጥ ተስፋ የመቁረጥ እንዴት ነው ከትግራይ ህዝብ ጋር መልሰን ሪኮኔክት እናደርገው የሚለው ግራ የመጋባት ስሜትና በተስፋ መቁረጥ የተደረገና በሌሎቹ ግንባሮች የደረሰው ተደጋጋሚ ሽንፈትና ውድመት ያስከተለው አይነት ለውጥ ነው ያደረገው ማለት ነው። በዚህኛውም ግንባር ያሰለፈበት መንገድ በጣም በከፍተኛ የወጣቶችን ማዕበል በማድረግ በተለያዩ ግንባሮች እንዲሁ ያልታጠቁ ስንቅ ያልያዙ እንዲሁ ዝም ብሎ በከባድ መሳሪያ እየተጫኑ የሚራገፉና ያለቀው አልቆ ጥቂትም ሰው ቢሆን ካለ የምፈልገውን ኢትዮጵያን የማፍረስ አላማ ሊያሳካልኝ ይችላል የሚለውን አይነት አፕሮች የተከተለበትና በታሪክ ወደ ኋላም ሄደን ስናይ በታሪክ ብዙ መጋጥሞ የማያቅ ወደፊትም በሚኖረን ታሪክ ውስጥ ያጋጥማል ተብሎ የማይጠበቅ እጅግ በጣም የተሳሳተ ታሪካዊ ስህተት ያለበት አይነት ውድመት ነው ማለት ነው። ኢትዮጵያውያን ይሄን ይቀለብሱታል፣ ወደ ኋላም ይመልሱታል፣ ኢትዮጵያዊ ክብርና ሉዓላዊነትን መልሰው ያቆሙታል የሚል እምነት አለን ማለት ነው። ከተስፋ መቁረጥ የመነጨ የጥቃት አካሄድ ነው ማለት ነው። ይሄኛው በተለይም ደግሞ በወሎ ግንባር አካባቢ እንደዚህ አይነት በጣም በደመነብስ በጣም ብዙ ያልታጠቁ የሰው ኃይል አሰልፎ በጣም ብዙ
ዜጎችን የመጉዳትና ያስተጣጣቀው እነዚህ የታጣቂዎችም ንጹሃን ዜጎችን ያጠፉ የሚጠፉበት እንደርምጃ ከመውሰዱ በፊት በመንግስት በኩል የተለያዩ የአየር ጥቃቶች ተፈጽመዋል። በቁጥር ካልተሳሳትኩኝ ወደ 6 የሚደርሱ። የኔ ጥያቄ የሚሆነው እነዚህ ጥቃቶች ምን ያህል የተጠኑ የተመረጡና ኢላማቸውን የመቱ ናቸው? በተለይም ደግሞ የተዳከመው አሸባሪ ቡድን የበለጠ ከማዳከም አንፃር በይሄ ጉዳይ እጅግ በጣም የተጠናና በአብዛኛው ይሄ ቡድን ምንድነው የሚፈልገው የሚለውን መሰረት አድርጎ የሚፈልገውን ነገር እንዳያሳካና የጥቃት አቅሙ እንዲዳከም ሙከራ ለማድረግ ቀድሞ ታቅዶ ታስቦ እጅግ በጣም በተጠናና ስትራቴጂክ በሆነ መንገድ የተደረገ የሚሊተሪ ኦፕሬሽኑ አካል ነው ማለት ነው። በተለያየ አጋጣሚ ለመግለጽም እንደተሞከረው ይሄ ቡድን በተለያየ አጋጣሚ በትግራይ ውስጥ ወጣቶችን የሚያሰለጥንባቸው የትጥቅ ዝግጅት የሚያደርግባቸው የጦር መሳሪያ የሚያከማችባቸው የሚጠግንባቸውና የሚያሰማራባቸው የታወቁ የተጠኑ ቦታዎች አሉ። እነዚህ ቦታዎች የአሸባሪ ቡድኑ ወታደራዊ አቅም የሚገነባባቸው ቦታዎች ናቸው። የአየር ኃይላችን የአየር ጥቃት ሲሰነዝር ነጥሎ ለይቶ ቀድሞ ታርጌት አድርጎ አጥንቶ ንጹሃን በማይጎዱበት ሁኔታ ነገር ግን የዚህ አሸባሪ ቡድን ወታደራዊ አቅም በሚሽመደመድበት ሁኔታ በከፍተኛ ጥንቃቄ የተደረጉ በተደረጉበት አጋጣሚም ደግሞ እጅግ በጣም ከፍተኛ ውጤት ያስመዘገቡ የአሸባሪ ቡድኑን የትጥቅ አቅም የሰባዊ ስምሪት አቅም ያዳከሙ ሞራሉንም ያዳከሙ እና የማድረግ አቅሙን በእጅጉ ያሽመደመዱ የአየር ጥቃት እርምጃዎች ናቸው ማለት ነው። የወታደራዊ ኦፕሬሽናችን አካል ተደርገው የተወሰዱ በጣም ውጤታማ የሆኑ በአሁን ሰዓት የአሸባሪ ቡድኑ የማድረግ አቅሙ እጅግ በጣም እንዲወርድና እንዲሽመደመድ ያደረጉ እርምጃዎች ናቸው። በጣም የተጠኑ ናቸው። ለሲቪሊያን ከፍተኛ ጥንቃቄ የሚያደርጉ ናቸው። ቀድሞ የተለዩና ታርጌት የተደረጉ ስለሆኑ ታርጌታቸውን የመቱ ናቸው። በዚህም አሸባሪው ቡድን የትጥቅ አቅሙ እንዲሁም ደግሞ የስልጣናና የስምሪት አቅሙ በሚገባ እንዲሽመደመድና የማድረግ አቅሙ እንዲወርድ አድርጓል ማለት ነው። ሶ እነዚህ ጥቃቶች ባሸባሪ ቡድኑ ምናልባት በደበነምስ ግብታዊ ወደሆኑ እንቅስቃሴዎች እንዲገባ አድርጓል ለሚል ግምገማ አላችሁ? በአጠቃላይ ከአየር ጥቃቱ ጋር በተያያዘ ብቻ ሳይሆን መጀመሪያውኑ ሲጀምር በተሳሳተ ኮዝ፣ በተሳሳተ አካሄድ፣ በተሳሳተ ትርክትና ግንዛቤ ኢትዮጵያ ላይ የተቃጣ ጥቃት ስለሆነ ወደ ተስፋ መቁረጥ ከመጀመሪያው ጀምሮ በተስፋ መቁረጥ አካሄድ ውስጥ እየመጣ ያለ የጥቃት አካሄድ ነው የሚል እምነት ነው ያለን። ምክንያቱም ኢትዮጵያ ላይ ጥቃት ሰንዝሮ የተረፈ ቡድን የለም በታሪክ ውስጥ። በኢትዮጵያን ለማፍረስ አስቦ ሳይፈርስ የተመለሰ ኃይል የለም በታሪክ ውስጥ ያውቁታል። ከመጀመሪያ ጀምሮ ሰነድ አዘጋጅተው ትልቅ ሰነድ ቀድመው ጽፈው እስከ ታችኛው መዋቅር ድረስ አሰልጥነው ለእኩይ ተግባር ዜጎችን አዘጋጅተው ኢትዮጵያን ወደ ማፍረስ ሲገቡ ኢትዮጵያን አፈርሳለሁ በእጅ ጠምዝጄ በጉልበት ማልመራት ማልገዛት አገር በአምባገነንነት ማልመራት አገር መፍረስ አለባት ብለው ሲነሱ ራሱ የተስፋ መቁረጥ አካሄድ እንደሆነ መታወቅ አለበት። የተስፋ መቁረጥ አካሄድ ነው። ምክንያቱም በኢትዮጵያ የአገዛዝ ስርዓት ውስጥ ያለፉት 27 ዓመታት ሰቆቃ ይታወቃል። በዚህ ሰቆቃ ምክንያት ኢትዮጵያውያን ምን ያህል ገንፍለው ወጥተው ተናደው በከፍተኛ ስሜትና ወኔ እንደዚህ አይነት አምባገነን አገዛዝ ከኢትዮጵያ ጫንቃ ላይ ፈንቅለው እንዳነሱት ያውቀዋል። በዚህ ምክንያት ከማከላዩ ስልጣን ተገፍቶ እንደወጣ ያውቀዋል። ስለዚህ እኔ ማልመራትና ማልገዛት እንደፈለኩ አንበርክኬ ማልመራት አገር መፍረስ አለባት የሚለው እሳቤና በወረቀት ላይ የተቀመጠው እሳቤ በራሱ የተስፋ መቁረጥ ነው። ከዛ ነው የሚነሳው። ከዛ በመነሳት ኢትዮጵያን ለማፍረስ እጅግ በጣም ብዙ የተጠኑ የእኩይ ተግባራትን ወረቀት ላይ አስፍሮ ሲንቀሳቀስ ቆየ። አንዱ ጥቅምት 24 በሰሜን እዝ ላይ የተደረገው ሙከራ ኢትዮጵያን የማፍረስ አካል ነው። ራሱ የተስፋ መቁረጥ አካል ነው ብዬ ነው የማስበው። ያ በኢትዮጵያን የተባበረ ክንድና በሰራዊታችን ኢትዮጵያዊ ወኔ ተቀልብሶ መከላከያ ሰራዊታችን የማዳን ትጥቃችንን የማዳን ብቻ ሳይሆን 3 ሳምንት ባልሞላ ጊዜ ውስጥ አሸባሪ ቡድን ወደ ጉድጓድ ተመልሶ እንዲገባ ከተደረገ በኋላ የበለጠ የተስፋ መቁረጥ ስሜት መጣ ማለት ነው። ስለዚህ ኢትዮጵያዊ ወኔው እየገነገነ እየጠነከረ እየጠነከረ ጉልበት እያበጀ ይመጣል። የጥፋትና የሀገር ማፍረስ ስሜቱ ደግሞ እየወረደ እየወረደ እየመከነ ተስፋ ወደ መቁረጥ እየገፋ ይመጣል ማለት ነው። በተደጋጋሚ ይሄ ቡድን ወደ ሰላም አማራጭ እንዲመጣ
ኢትዮጵያና ኢትዮጵያውያን ቁጭ ብሎ ችግሮቻቸውን እንዲፈቱ ነገሮች በጉልበትና በደም መፋሰስ መንገድ ሳይሆን በሰላማዊ መንገድ እንዲፈቱ ጥሪ ቀርቦ ያን ጥሪ የረገጠው ውስጡ የፈሰሰው ያፈሰሰው ደም የሚጣራው ጥሪና የተስፋ መቁረጥ ስሜት ነው ብዬ ነው የማስበው። ከዚህ የተነሳ እየተደረጉ ያሉ ሰራዊታችን ከትግራይ ከወጣበት ጊዜ ጀምሮ እየተደረጉ ያሉ ነገሮች በሙሉ የአጥፍቶ መጥፋት የተስፋ መቁረጥ ተግባራት ናቸው። በደረሰባቸው ቦታዎች ሁሉ የሚያደርጋቸው እያንዳንዳቸው ነገሮች የተስፋ መቁረጥና የአጥፍቶ መጥፋት ተግባራት ናቸው። በአማራ ክልል በአፋር ክልል ያደረጋቸው እያንዳንዳቸው ነገሮች አንዳንዶቹን በአካል ተገንጨ ለመጎብኘት እድል አግኝቻለሁ። እያንዳንዳቸው ነገሮች በአለም ላይ አለ የተባለ ቀንደኛ አሸባሪ የሚያደርጋቸው ተግባራት ናቸው። ሁሉም የተስፋ መቁረጥ ናቸው። ለምሳሌ የከብት መንጋን አሰልፎ መረሸን፣ ወጣቶችን አስፋልት ላይ አውጥቶ ደርድሮ በእሩምታ ተኩስ መረሸን፣ ገና እየበቀለ ያለ የስንዴ ቡቃያን አጭዶ ማበላሸት፣ አርሶ አደሩ የሚጠቀምበትን የባህር ዛፍና የሌሎች ዛፎች ሀብት በከባድ መሳሪያ እሩምታ ማውደም፣ አለ የሚባል የኢኮኖሚ አውታርን ማውደም፣ ዜጎች እንዲሸማቀቁ ተስፋ እንዲቆርጡ ማድረግ፣ በጅምላ መግደል፣ አሮጊት ጭምር አስገድዶ መድፈር፣ ቄሶችን በጅምላ መግደል፣ እነዚህ ነገሮች በሙሉ ከአንድ ጤነኛ ቡድን የማይታሰብ ወደፊትም ይፈጠራል ብዬ የማላስበው በትክክልም ያሸባሪነትና የተስፋ መቁረጥ ተግባራት ናቸው ብዬ ነው የማስበው። ስለዚህ ያየር ጥቃቱ አንድ የሚሊተሪ ኦፕሬሽን ሊሆን ይችላል። አጠቃላይ ፍሬምወርኩ የተስፋ መቁረጥ ነው። ኢትዮጵያን ማልመራት ከሆነ አጥፍቼ እኔም እጠፋለሁ። ስለዚህ ኢትዮጵያን ማውደም አለብኝ። ኢትዮጵያን ለማውደም ደግሞ ተቋሞቿን፣ ህዝቦቿን፣ ባህሎቿን፣ እሴቶቿን፣ ቅርሶቿን በሙሉ ማውደም አለብኝ። አውድሜ ነው ከዛ በኋላ የምጠፋው እንጂ ማልመራት ኢትዮጵያማ መኖር የለባትም የሚል ስሜት ነው ማለት ነው። ሙሉ ከጥፋት ሰነዱ ጀምሮ አጠቃላይ የሰላም ጥሪን ረግጦ ከወጣበት ጊዜ ጀምሮ ያሉ ተግባራዊ እርምጃዎች በሙሉ አንድ ተስፋ የቆረጠ ቡድን ወይም አካል የሚያደርጋቸው በዓለም የአሸባሪነት ትንታኔ ውስጥ ሁሉንም መመዘኛ የሚያሟሉ የጥፋት የአጥፍቶ መጥፋት እና የአሸባሪነት ተግባራት ናቸው ማለት ነው። እስከ ዛሬዋ ድረስ የሚያደርጋቸው ነገሮች በሙሉ የተስፋ መቁረጥ፣ የመጥፋት እና ከመጥፋት በፊት ደግሞ አጥፍቶ የመጥፋት ተግባራት ናቸው ማለት ነው። ይሄ የአሸባሪ ቡድን እርሶ የገለጻቸውን በጣም በርካታ ጥፋቶችና ውድመቶችን ፈጽሟል። በሌላ በኩል ደግሞ በአፋርና በአማራ ክልል የፈጸማቸውን ድርጊቶችና እዛ አካባቢ ያሉ ግጭቶችን የበለጠ ለማስፋት በሀገር ውስጥ ከሚንቀሳቀሱና እርሱ ከሚያንቀሳቀሳቸው የተለያዩ ሽብር ቡድኖች ጋር ጥምረት ለመፍጠር የሚያደርጋቸው እንቅስቃሴዎች አሉ። የኔ ጥያቄ በኦሮሚያ ክልልም በቤኒሻንጉል ጉሙዝ ክልልም በቅርቡ ደግሞ በጋምቤላ ክልል የተወሰኑ ታጣቂ ቡድኖችን በማደራጀት ጥምረት የመፍጠርና እነሱም በዛ አካባቢ ላይ የህዝቡን ለሰቆቃ የሚዳርጉ ድርጊቶች እንዲፈጽሙ የትስስር የመፍጠር ነገር አለ። መንግስት እንደዚህ አይነት በገሃድ የተነገሩትንም በስውር የሚደረጉትንም እንቅስቃሴዎች ያውቃቸዋል ወይ? ለማክሸፍስ ምን አይነት እርምጃዎችን እየወሰደ ነው? መንግስትም የኢትዮጵያ ህዝብን በሚገባ የሚያውቀው ተግባር ነው። ይሄ በአገራችን የተለያዩ አካባቢዎች ባለፉት 27 ዓመትም ሆነ ባለፉት 3 ዓመታት ተኩል እየተከሰቱ ያሉ የጽንፈኝነትና የአክራሪነት ተግባራት በሙሉ ያሸባሪው የውሃት ፕሮጀክቶች ናቸው። የኢትዮጵያ ህዝብ በዚህ ጉዳይ ላይ ግልጽ ሊሆን ይገባል። ያሸባሪው የህዋት ፕሮጀክቶች ናቸው። ሰዎችን በዘር ማጋጨት፣ ሰዎችን በሃይማኖት ማጋጨት፣ ሰዎችን ይሄ ያንተ ትውልድ ቦታ አይደለም ውጣልኝ የሚል ፕሮጀክት የአሸባሪው የህዋት ቡድን ፕሮጀክቶች ናቸው። ኢትዮጵያውያን በወንድማማችነት በእህትማማችነት ተዋደው ተፈቃቅረው አብረው እንዳይኖሩ የሚያደርግ ዜጎች በጋራ የጋራ ችግሮቻቸውን በጋራ ፈተው ተባብረው ተከባብረው አብረው እንዳይኖሩ የሚያደርግ የመሰሪነትና የጥላቻ ፖለቲካ፣ የቂም በቀልና የቁርሾ ፖለቲካ የአሸባሪው የህወሓት ፕሮጀክት ነው። ይሄን የሚያስፈጽምበት አንዱ መንገድ አንተም እንዳነሳው በየቦታው እኔ ያንተ ብሔር ወኪል ነኝ፣ ያንተን ነጻነት ነው የማስከብረው፣ ላንተ ነው የምታገለው፣ ላንተ ነው መስዋዕትነት የምከፍለው የሚሉ የተለያዩ ቡድኖችን አደራጅቶ የውሸት ፈጽሞ ያን ብሔር የማይወክሉ ተራ ሌቦች፣ ዘራፊዎች በየቦታው እንዲደራጁ በማድረግ እነሱን እንደ ፈረስ ተጠቅሞ በእነሱ የመጋለብ አስተሳሰብ ነው ያለው።
ይሄን ኢትዮጵያን በሚገባ ሊረዱት ይገባል። እዚም እዚያም የሚንጸባረቁ የጽንፈኝነት ያክራሪነትና ያሸባሪነት ተግባራት የህወሓት ፕሮጀክቶች መሆናቸውን አውቆ በአፋር፣ በሶማሌ፣ በኦሮሚያ፣ በጋምቤላ፣ በደቡብ ክልል፣ በሲዳማ፣ በቤኒሻንጉል፣ በአማራ ክልል የትኛውም አይነት ዜጎችን በብሔር በሃይማኖት በማንነት የሚያጋጭ ላንተ ብሔር ነጻነት ነው የምታገለው የሚል አፕሮች ፈጽሞ ተቀባይነት የሌለው ተራ የመከነ የወረደ ኮዝ መሆኑን አውቆ እኛን የሚያዋጣን በህብረ ብሔራዊ ወንድማማችነትና የጋራ አንድነት በጋራ ያግራችን ችግር መፍታት ነው። እኛ ወንድማማቾች ነን። ስለዚህ ማንንም ላንተ ብሔር ነው የምታገለው ላንተ ብሔር ነው የቆምኩት የሚለው የውሸት ነው። ለዛ ብሔር አንድ ብርጭቆ ውሃ አይሰጠውም። እንዶም ባንዳንድ ቦታ የዛ ብሔር ዋንኛው ጨቋኝ ላንተ ብሔር ነው የምታገለው የሚለው ቡድን ራሱ ነው። በዚህ ምክንያት እነዚህ በየቦታው የተፈለፈሉ የብሔር ቡድኖች የሃይማኖት ቡድኖችና የጽንፈኝነትና ያክራሪነት መገለጫ የሆኑ የትግል ስልቶች በሙሉ የጥፋት መንገዶች ናቸው። መነሻቸው አሸባሪ ህወሓት ነው። ይሄን ኢትዮጵያን በሚገባ አውቀውታል። አውቀውትም በጋራ በመታገል ላይ ይገኛሉ። አንዳንድ ቦታ እንደውም አንተ ማን ነው የኔ ብሔር ወኪል ያደረገ? የኛ የፖለቲካ የኢኮኖሚ ማህበራዊ ፍላጎቶቻችን ከሌሎች ኢትዮጵያውያን ብሔር ብሔረሰቦች ጋር አንድ ላይ በመሆን በወንድማማችነትና በአብሮነት ስሜት ነው የሚፈታው የሚል ስሜት እያንጸባረቁ ይገኛሉ። ከህዝቡ ይሄ ስሜት አለ። መንግስትም ይሄን በሚገባ ያውቀዋል። አሸባሪነትና አክራሪነት የጽንፈኝነት አካሄዶች ሄደው ይመክናሉ፣ ውሃ ይበላቸዋል። ምንም ጥያቄ የለው። የሚያዋጣው ወንድማማችነት፣ እህትማማችነት፣ አብሮነት ነው። በዚህ ምክንያት መንግስትም ይሄን በየቦታው እየተፈለፈሉ የሚገኙ የብሔር ጽንፈኝነትና አክራሪነት አካሄዶችን ማን የት እንዳለ ያቃል፣ የትግል ስልቱንና ኔትወርኩንና ተሰስሩን በሚገባ ያቃል። ስለዚህ የህግ ማስከበር ዘመቻው እነሱንም ይመለከታል። አጠቃላይ በአሸባሪ ህወሓት ላይ የሚደረጉ የህግ ማስከበር ዘመቻዎችና ወታደራዊ ኦፕሬሽኖች በየቦታው በሁሉም ክልሎች እየተፈለፈሉ ያሉ ጽንፈኝነትና አክራሪነት ቡድኖችን ጭምር የሚመለከት ስለሆነ በጋራ የሚወሰድ እርምጃ ነው። የሚያስተጋባ ከህዝቡ ያለው በጣም ደስ የሚል ነው። ህዝቡ ይዋደዳል። በብሔር በሃይማኖት በትውልድ ቦታ በእሴት በቋንቋ ምናምን መለያየት አይፈልግም። ብዛነታችን እንደተጠበቀ ግን ወንድማማችነት አብረን እንኖራለን ይላል። ይሄ ለጽንፈኛና አክራሪ ቡድኖች መፈልፈል ዜሮ እድል የሚሰጥ አይነት አካሄድ ስለሆነ ዜጎቻችን የኢትዮጵያ ህዝብ በሙሉ አሁን በጀመረው መንገድ ጽንፈኝነትና አክራሪነትን መጸየፍ እንደዛ አይነት አዝማሚያዎች በየቦታው በየመንደሩ ያሉ እንደሆነ ከመንግስት የጸጥታ አካላት ጋር በመሆን ማጋለጥና ለህግ እንዲቀርቡ ማድረግ ስራ መሰራት አለበት። ኦፕሬሽኑ ግን በአጠቃላይ የህወሓት ፕሮጀክቶች የሆኑና የሱ ፈረሶች የሆኑትንም ጭምር የሚመለከት ስለሆነ ኮምፕሬሄንሲቭ የሆነ ህግ የማስከበር ኦፕሬሽን ነው ማለት ነው የሚሄደው። በዚህ የአሸባሪ ህወሓት እንቅስቃሴ እያደረገ ባለባቸውና ሰርጎ በገባባቸው አካባቢዎች የኢትዮጵያዊ ዜግነት የሌላቸው ወይም ደግሞ የውጭ ሰዎች እንደሆኑ የሚጠረጠሩ በመከላከያ በወሰዱ እርምጃ የተገደሉ የአካባቢው ሰውም ያያቸው ሰዎች አሉ። የኔ ጥያቄ የህወሓት በእንቅስቃሴም ደረጃ በአስተሳሰብም ደረጃ አጋር የሆኑት የሚያግዙት እና ኢትዮጵያን ለማፍረስ በሚያደርገው መውተርተር ውስጥ የሚደግፉት የውጭ ኃይሎች ይኖራሉ የሚል ግምገማ አለ በመንግስት በኩል። በተለይም ደግሞ አንዳንድ ምልክቶች እየታዩ ስለሆነ እና መንግስት ምንድን ነው ያለው እይታ በዚህ ላይ? በአጠቃላይ ባለፈው ኢትዮጵያ ላይ የተቀናጀ ጥቃት ከተሰነዘረበት እና ከምንም ጊዜ በላይ ደግሞ በሰሜን እዝ ላይ ጥቃት ከሰነዘረበት ጊዜ ጀምሮ ዓለም አቀፉ ማህበረሰብ በአጠቃላይ ይህን ጉዳይ እውነታውን የኢትዮጵያን እውነት ከመረዳትና አሸባሪ ህወሓት ያደረሰውን አደጋና ጥቃት ከማውገዝ አንጻር ዓለም አቀፉ ማህበረሰብ ትክክለኛና ሚዛናዊ አቋም ይዟል የሚል እምነት የለንም። ከዛ በላይ የሚያሳስበን ደግሞ ከዚህ ጥቃት ጀርባና ኢትዮጵያን ከማፍረስ ፕሮጀክት ጀርባ የተለያዩ የውጭ ኃይሎች አሉ የሚል ግምገማ አለን። በተደጋጋሚ ይህን ስንገልጽ ቆይተናል። በተለያየ አጋጣሚ የፖለቲካ አስተሳሰባቸውን በኢትዮጵያ ላይ በጉልበት ለመጫን የሚፈልጉ አካላት እንዲሁም ደግሞ የተፈጥሮ ሀብታችንን ከመጠቀም ነፃነታችንና ፍላጎታችን ጋር በተያያዘ ኢትዮጵያ ጠንካራ አገር ሆና ከወጣች የተፈጥሮ ሀብቷንም ትጠቀማለች፣ ስለዚህ ያደገች የለማች በሁለት እግሯ የምትቆምና ጠንካራ አገር ትኖራለች የሚል ስጋት ያደረባቸው የቅርብም የሩቅም አካላት በተለያየ መንገድ ይሄን
እኩይ ተግባር የሽብር ተግባር ፋይናንስ የማድረግ ስፖንሰር የማድረግ የመደገፍ የማስተጣቀና ኢትዮጵያ እንድትፈርስ በማድረግ ሂደት ውስጥ የራሳቸው ሚና እንደሚጫወቱ በግልጽ እናቃለን። ይሄን በግልጽ እናቃለን። ይሄ በቀደም እንዳልኩት በቅርብም በሩቅም ያሉ ኃይሎች ናቸው ማለት ነው። ከዚህ አንጻር በተለያየ ቴክኖሎጂ ድጋፍ ሊያድርጉ ይችላሉ። እንዲሁም ደግሞ ይባስ ብሎ አሁን በቅርብ እየተገነዘብን እንደመጣ ነው ደግሞ በግንባር ድረስ ተሰልፈው ኢትዮጵያዊ ዜግነት የሌላቸው ተሰልፈው ከአሸባሪ ቡድን እኩል ፊልለፊት ውጊያ የሚያደርጉ ቡድኖች ሁሉ ያጋጠሙበት ሁኔታ ገጥሟል ማለት ነው። ስለዚህ ይሄ ጉዳይ የውጭ ኃይል ጣልቃ ገብነትና ጫና ያለበት የስፖንሰርሺፕ ፕሮጀክት ያለበት ጉዳይ ስለሆነ ነው የኢትዮጵያን ሉዓላዊነትና ክብር የማስጠበቅ ጉዳይ ነው። ታሪክን ወደኋላ ሄደን አይተን ኢትዮጵያን የውጭ ጣልቃ ገብነትና ያልተገባ ጫናን በምን አይነት ኢትዮጵያዊ አንድነት እንደመከቱ ወደኋላ ሄደን አይተን ያቺን ታሪክ አሁን መድገም አለብን ብለን በተደጋጋሚ የምንናገረው የውጭ ኃይሎች ጣልቃ ገብነት ጫና እንዲሁም በተግባር መሳተፍ ሁሉ ያለበት ጉዳይ ስለሆነ ኢትዮጵያን ክብሯን የማስመለስ ሉዓላዊነቷን የማስጠበቅ ነው። እንዲህ አይነት የውጭ ጫና በሚመጣበት ጊዜ በታሪክም እንደምናቀው ኢትዮጵያውያን ማንኛውንም አይነት ልዩነቶቻቸውን አርቀው ለጊዜው አቆይተው አንድ ይሆናሉ። አሁን በቅርብ የምናየው ይሄ ነው። በሁሉም ክልሎች የትኛውም ኢትዮጵያዊ ኢትዮጵያን ክብርና ነጻነቷን የሚገዳደር ነገር በመጣ ጊዜ በኢትዮጵያ የመጣማ ባይኔ ብለን የመጣ ነው በሚል ኢትዮጵያዊ አንድነት በጋራ ተሰልፏል። ይሄን ለማምጣት እድል ፈጥሮልናል ማለት ነው። ፈተና ነው። በውጭ ኃይል የሚደገፍ በአካልም ጭምር በተግባርም በግንባር ጭምር የሚዋጋ ኃይል ሲያጋጥም ይሄ የሚያስቆጭ የሚያንገበግብ ነገር ቢኖርም በሌላ ጎኑ ደግሞ እጅግ በጣም ትልቅ ኢትዮጵያዊነታችንን የሚያገነግን የሚያጠናክር እንደ ኢትዮጵያውያን እንድንሰባሰብና ጠንካራ ክንድ እንዲኖረን የሚያደርግ እድል የፈጠረ ስለሆነ አይገርመኝም እንደዚህ አይነት በእቅድ በትጥቅ በስልጠና በማቴሪያል እንዲሁም አሁን ደግሞ በግንባር ውጊያ ጭምር የሚደገፍ ኃይል ሲያጋጥም እኛ ከውስጥ አንድ ነው መሆን ያለብን ማለት ነው። ያለ ምንም ልዩነት አንድ ሆነን ይሄን ነገር ለመቀልበስ የሚያስችል ነባራዊ ጥንካሬና እድል ብቻ ሳይሆን የወደፊቷ ኢትዮጵያንም በወንድማማችነት ላይ ለመገንባት የሚያስችል ስንቅ የሚፈጥርልን ነው ማለት ነው። ያው በአሁን የእጃዙር የውክልና ባህር ያለው ጥቃት ነው ኢትዮጵያ ላይ እየተፈጸመ ያለው። በሀገር ውስጥ የሚንቀሳቀሱት ከአሸባሪ ቡድን ጋር ጥምረት የፈጠሩት ትንንሽ ቡድኖች እንደተጠበቁ ሆነው የውጭ ኃይሎች ሆነው አሸባሪ ቡድን ህወሓትን የሚጋልቡት ህወሓት ደግሞ በራሱ ከስራ አድርጎ የሚጋልባቸው የተለያዩ ትንንሽ ቡድኖችም አሉ። በመንግስት በኩል አንደኛ የውክልና ባህር ያለውን ጦርነት ለመመከት በሌላ በኩል ደግሞ በሀገር ውስጥ የሚንቀሳቀሱ አሸባሪ ቡድኖችን ለማምከን የሚያስችል በቂ ችግሩን የለካና ባለው ነባራዊ ሁኔታ መሰረት የሆነ ዝግጅት አለ ወይ የሚል ጥያቄ አለ። ምንድነው ምላሹት? በአጠቃላይ ኢትዮጵያ ላይ ይሄ ፈተና ከመጣበት ጊዜ ጀምሮ ይሄ ፕሮጀክት የውስጥ ብቻ ሳይሆን በአንድ በኩል የውጭ ፖለቲካዊ ጣልቃ ገብነትን መሰረት አድርጎ ሌላም በወታደራዊ ጣልቃ ገብነት ጭምር በእጃዙር ማለት ነው የውክልና ጦርነት በማስመሰል የሀገር ውስጥ ችግሮችን እንዲባባሱ በማድረግ ይሄ እንዲባባስ የሚያደርገውን አካል በፋይናንስ በስልጠና በተለያዩ በትጥቅና በተለያዩ ነገሮች የመደገፍ አዝማሚያ እንዳለ መንግስት በሚገባ ተንትኖ ያውቃል። ተንትኖ ማወቅ ብቻ ሳይሆን በየዕለቱ የሚደረጉ ዴቨሎፕመንቶችንም ጭምር ያውቃል። ሶ ባወቀው ልክና በነባራይ ሁኔታ ልክ ነው ወይስ ግን እየተሰራ ነው? በሚገባ እየተሰራ ነው። ባይሰራ ኖሮማ ይሄን አደጋ እኮ መቀልበስ አይቻልም ነበር። መንግስት ያቃል የእውነታውን ዓለም አቀፉ ማህበረሰብ እንዲገነዘበው ከማድረግ በተጨማሪ ኢትዮጵያውያን ይሄ ጉዳይ በአገር ህልውና ላይ የመጣ የውጭ ጫናና ጣልቃ ገብነት ያለበት ጉዳይ ስለሆነ ኢትዮጵያን በጋራ ልንቆም ይገባል። ኢትዮጵያ ጠንካራ ሀገር ሆና እንዳትወጣ የሚፈልጉ ኃይሎች ተቀናጅተው ኢትዮጵያ ላይ የእጃዙር ጣልቃ ገብነትና የጦርነት ስፖንሰርሺፕ ጭምር እያደረጉ ያሉበት ነባራዊ ሁኔታ አጋጥሟል የሚል በኢትዮጵያውያን ዘንድ አቋም እንዲያዝ ተደርጓል። አቋም እንዲያዝ ብቻ ሳይሆን ውስጣዊ ጥንካሬያችን፣ አሰላለፋችን፣ የጸጥታ ኃይሎቻችን ግንዛቤ ጭምር በዛ ደረጃ የተቃኘ እንዲሆን ተደርጓል ማለት ነው። በዛ ነው ብዙዎቹ ነገሮች ለመቀልበስ እየተቻለ ያለው። እንደታቀደውማ ቢሆን እጅግ በጣም ከባድ ፈተናና ውድመት ነበር በሀገራችን ላይ የሚደርስ። ይሄን ግንዛቤ በአመራሩ ደረጃ በአባላት ደረጃ በሰፊው ህዝብ ደረጃ እንዲያዝ ተደርጓል። እሱ ብቻ ሳይሆን ይሄ ጉዳይ
የተላላኪ ተላላኪም ያለበት ጉዳይ መሆኑን በሚገባ ግንዛቤ እንዲያዝ እየተደረገ ነው ያለው። የተላላኪ ተላላኪ ማለት በየቦታው ቀደም እንዳነሳሁት ያቆጠቆጡ ያሉ የጽንፈኝነትና ያክራሪነት ቡድኖች አሉ። እነዚህ ቡድኖች የአሸባሪ ህወሓትን ፍርፋሪ እየወሰዱ ላንተ ብሔር ነው ላንተ ሃይማኖት ነው ላንተ ነው የምታገለው ይያሉ በየቦታው ያልተገባና ጠንካራ ኮዝ የሌለው ለአመታት ሞክሮ ያቃቱትን የጥፋት መንገድ በዚህኛው በተላላኪነት መንገድ ለማሳካት የሚሞክሩ እጅግ በርካታ በየመንደሩ የተደራጁ ጥቃቅን ያክራሪነትና ያሸባሪነት ቡድኖች እንዳሉ ይታወቃል ማለት ነው። በዚህ ለቀድም እንዳነሳሁት ኢትዮጵያን ባንድ ቆመዋል። ምንም አይነት አሸባሪነትና አክራሪነት አካሄድ ለኢትዮጵያ አያዋጣም። በየመንደራችን ተደራጅተን አካባቢያችንን በመጠበቅ እንዲህ አይነት ቡድኖች እንዳያቆጠቁጡና አገራዊ አንድነታችንና ክብራችንን አደጋ ላይ እንዳይጥሉት ሙከራ እያደረገ ይገኛል ማለት ነው። ህዝቡ ይሄ በጣም ጠንካራ ነው። መንግስት ያቋል፣ ህዝብ ያቋል። በዛ ደረጃ ነው በግንዛቤ ደረጃ በቂ ግንዛቤ እንዲኖር። ሁለተኛ አደረጃጀታችን አሰራራችን ለዚህ የምናደርገው መዋደቅና ትግልም የውጭውን ፈተና ህወሓትን እንደ ህወሓትና ጋሻ ጃግሬዎቹንም በዛ ደረጃ የለካና ለዚህ የሚመጥን ከጅምር እስከ መጨረሻው የተለካ የታወቀ ለዛ የሚመጥን አደረጃጀትና አሰላለፍ ነው እየተከተልን ያለነው ማለት ነው። በዛም ነው ኢትዮጵያውያን በአንድነት የውጭ ፈተና ቢኖር ህወሓት የደቀናቸውና እሱ ያሰለፋቸው ተላላኪዎች ፈተና ቢኖር በኢትዮጵያዊ አንድነትና ክንድ በጋራ እንቀለብሰዋለን የሚል አቋም የተያዘው የውጭውንም የውስጡንም ጠላት በሚገባ መገንዘባችን ነው ማለት ነው። ይሄ ግጭቱ ያለው ወይም ደግሞ የግጭት ቀጠና ተብሎ አሁን ያየን ያለ ነው የአፋርና የአማራ ክልል ነው። እና ይሄኛው ግጭት ያለበት ህዝብ ያለውን የሚደርሰውን መጠቃትን የሚደርስበትን የሰብአዊ ጉዳቶችን መሰረት በማድረግ ዝግጅቱ በመላ ኢትዮጵያ መሆን አለበት የሚሉ ሐሳቦች ይሰማሉ። እንደ መንግስት ምንም እንኳን ግጭቱ ያለው አሁን ባለው ሁኔታ በተለይም ደግሞ አሸባሪዎች በቀጥታ ጥቃት እየፈጸመ ያለውና ወራዎችን እየፈጸመ ያለው በአማራና በአፋር ክልል ቢሆንም ይሄ ጥቃትና ጠላትነት አልፎ መላ ኢትዮጵያንም የሚነካና የሚያፈርስ በመሆኑ በዛው ልክ ክልሎችና መላ ኢትዮጵያውያን ዝግጅት ማድረግና መዋደቅ አለባቸው የሚል አቋም ተይዞ እንደዚህ አይነት ተግባራዊ እንቅስቃሴ እየተደረገ ነው ወይ የሚል ጥያቄ አለ። ምንድነው በዚህ ላይ እርስዎ የሚሰጡት ምላሽ? በሚገባ ይሄ ፈተና በእያንዳንዱ ኢትዮጵያዊ ዜጋ ላይ የመጣ ፈተና ነው የሚለውን ኢትዮጵያውያን በሚገባ ይገነዘቡታል የሚል እምነት አለን። የአሸባሪውን ህወሓት እቅድና አላማ በሚገባ መገንዘብ ብቻ በቂ ነው። ለዚህ የአሸባሪው ህወሓት እቅድና አላማ ኢትዮጵያን አፈራርሼ ፖለቲካዊና ኢኮኖሚያዊ ፍላጎቶችን በኢትዮጵያ ፍርስራሽ ላይ አረጋግጣለሁ የሚል ነው። ይሄ ይታወቃል፣ በሚገባ ይታወቃል። ብቻ ሳይሆን 86 ገጽ ሰነድ ጽፈው እኮ እነዚህን ፍላጎቶቻቸውን አስፍረዋል። ያውቁታል፣ እነሱም ያውቁታል፣ እኛም እናውቃለን። ስለዚህ ይሄ እያጋጠመ ያለው ውድመት፣ መፈናቀል፣ መዝረፍ፣ የጅምላ ግድያ፣ አስገድዶ መድፈር፣ መሰረተ ልማት ማውደም ዛሬ በአማራ ክልልና በአፋር ክልል ላይ አጋጠመ እንጂ ነገ የያንዳንዳችንን ደጅ የሚያንኳኳ አገራዊ አደጋ መሆኑን ኢትዮጵያውያን በሚገባ ሊገነዘቡት ይገባል። አሸባሪዋት እድሉን ካገኘ የትም ያደርገዋል። በደንብ አብራራዋለሁ። ይሄን በደንብ አብራራ ሰነድ ላይ አስቀምጧል። ኢትዮጵያን የማፍረስ ነው፣ የመበታተን ነው። ኢትዮጵያን ማፍረስ ደግሞ አደረጃጀቶቿን፣ ተቋሞቿን፣ ባህሎቿን፣ እሴቶቿን፣ መሰረተ ልማቶቿን፣ ሀብቶቿን ማውደም፣ ኢትዮጵያን ቀና ብለው እንዳይኖሩ እንዳይሄዱ ማድረግ፣ ዝቅ እንዲሉ እንዲሽመደመዱ፣ የስነ ልቦና መሽመድመድ እንዲደርስባቸው የማድረግ አካሄድ ነው። ይሄን በአጋጣሚ በጉርብትና እዛው አካባቢ ቅርብ ስለሆነ ጥቃቱ ሲሰነዘር በተፈጥሮም ከዛው አካባቢ ስለሚጀምር የአፋርና የአማራ አካባቢዎች ጎረቤት ስለሆኑ እግረ መንገዱን እዛ አካባቢ ጉዳቱ፣ ወላፈኑ፣ ጥቃቱ እና ሰቆቃው እዛ ደረሰ እንጂ እግረ መንገዱን የትኛውም የኢትዮጵያ ማዕዘን ላይ የሚገኙ ኢትዮጵያውያን ደጅ ላይ ነገ ጧት ሊደርስ የሚችል አገራዊ አደጋ፣ የህልውናና የሉዓላዊነት አደጋ መሆኑን ኢትዮጵያን በሚገባ መገንዘብ አለባቸው። ኢትዮጵያን ካላፈረስኩ አልመለስም፣ ኢትዮጵያን አፈራርሼ ነው ፖለቲካዊና ኢኮኖሚያዊ ፍላጎቶችን የማስፈጽመው የሚል አላማ መሆኑን በሚገባ ማወቅ ያስፈልጋል። ለዚህ ነው በሁሉም ክልሎች ያለ፣ በሁሉም ወረዳ፣ በሁሉም ዞን፣ በሁሉም ቀበሌ፣ በሁሉም መንደር ያለ ኢትዮጵያዊ የራሱ ደጁ ላይ የደረሰ አደጋ አድርጎ መቀበል አለበት። ይሄን
ኢትዮጵያን የማፍረስ ነው፣ እኛን የማፍረስ ነው፣ ሁሉንም ዜጎች የማፍረስ ጉዳይ ስለሆነ በዚህ ደረጃ የመገንዘብ አስተሳሰብ በመኖሩ ምክንያት ጥሪው አገራዊ ጥሪ እንዲሆን እየተደረገ ነው ያለው። አገራዊ ጥሪ እንዲሆን እየተደረገ ነው ያለው። ክልሎች ጥሪ ያደረጉ ነው። ክልሎች ጥሪ ያደረጉ ብቻ ሳይሆን ህዝቡ ውስጥ ያለው መነሳሳትና ወኔ በራሱ የሚገርም ነው። ይሄ ትናንትና ጥፍርን በፒንሳ ሲነቅል የነበረ በወንድ ልጅ አፍረተ ስጋ ላይ ትላልቅ የውሃ ኮዳው ሲያንጠለጥል የነበረ የሰው ልጅን በፍሪጅ በቀዝቃዛ ቦታ ሲያስር የነበረ ከዱር እንስሳት ጋር የሰው ልጆችን ሲያስር የነበረ የሀገሪቱን የኢኮኖሚ ጀርባ አጥንት ዘርፎ ጨርሶ ሀገሪቱን በአጥንት ያስቀረ ቡድን እንደዛ ማድረግ ካልቻልኩማ ኢትዮጵያን ማፍረስ አለብኝ የሚል አካሄድ በሚሄድበት ጊዜ ኢትዮጵያን ይሄ አደጋ የኔም አደጋ ነው በሚል ስሜት በጋራ የመነቃነቅ ስሜት አለ። እጅግ በሚያኮራ እጅግ ልብ የሚያሞቅ ተስፋ በሚሰጥ ሁኔታ ኢትዮጵያን በሙሉ ከዳር ዳር ተነቃንቀው በጋራ ተሰልፈው በጋራ ተዋድቀው ይሄን ቡድን ከምድረ ገጽ የማጥፋት ስራን በመስራት ላይ ይገኛሉ። በተለያዩ አካባቢዎች እየተገኘ ያለው ድል በጣም የሚበረታታ ነው። ተስፋ የቆረጠ ቡድን ተስፋ ቆርጦ ራሱ ይቀበራታል እንጂ ኢትዮጵያን የማፍረስ ህልሙ አይሳካለትም። በዚያ ወኔ መንግስትም ተዘጋጅቶ እየሰራ ይገኛል። ጥሪውን አገራዊ ጥሪ የሁላችንም ኢትዮጵያን ጥሪ በማድረግ ላይ ይገኛል። ሁሉም ክልሎች ይህን እያደረጉ ነው። እየተገኘ ያለው ምላሽም እጅግ በጣም የሚያበረታታ ተስፋ የሚሰጥ ነው። በዛ ሁኔታ ተደራጅተን ይሄን ተስፋ የቆረጠ ቡድን ተስፋ በቆረጠበት አንደበቱ ይቀበራታል የሚል እምነት ነው ያለኝ ማለት ነው። ከአሸባሪ ህወሓት የተለያዩ አፈቀላጤዎችም ከመሪዎችም የሚሰማ የተለያየ ንግግር ላይ መሰረት ያደረገ ጥያቄን ሳሉ በአንድ በኩል የኢትዮጵያ መንግስት ለመደራደር ፈልጎ እኛ አንደራደርም አልን ይላሉ። በሌላ በኩል ከዚህ በኋላ ከኢትዮጵያ መንግስት ጋር አንደራደርም ይላሉ። እንደገና ደግሞ ከዛ ቀደም አይ ጉልበት አያዋጣም ከዚህ በኋላ ጉዳዩ በድርድር ይፈታ የሚሉ የተለያዩ ሶስት አቋሞችን ድርድርን አስመልክቶ በተለያየ ጊዜና መንገድ ሲገልጹ እኔ አድምጫለሁኝ። ለእርሱ የሚጠቅም ጥያቄ የድርድርን በተመለከተ የኢትዮጵያ መንግስት አቋም ምንድን ነው? ህወሓት እንደዚህ አይነት የተለያዩ ሶስት የተለያዩ ሀሳቦችን በድርድር ላይ የሚይዝበት ምክንያት ምንድን ነው? በአጠቃላይ ኢትዮጵያን የማፍረስ እቅድ ብለው ካዘጋጁት እና ስትራቴጂ ብለው እና ታክቲክ ብለው ካዘጋጇቸው ነገሮች ውስጥ ይሄን ጉዳይ መገንዘብ ይቻላል። ድርድርንና በሰላማዊ መንገድ በሰለጠነ አካሄድ የኢትዮጵያን የፖለቲካ ችግር የሀገሪቱን ችግር የመፍታትን ጉዳይ በተለይ የድርድርን አጀንዳ እንደ ማደናገሪያ አጀንዳ ነው የምጠቀመው ብሎ በወረቀት ጽፏል። እኔ ድርድር የሚባልን አጀንዳ እንደ ማደናገሪያ ነው የምጠቀመው፣ የምፈልገውን ነገር ለማስፈጸም ሌላኛውን አካል እንደ ማወናበጃ፣ ዓለም አቀፍ ማህበረሰቡን እንደ ማደናገሪያ፣ ኢትዮጵያን እንደ ማታለያ ስልት ነው የምጠቀመው ብሎ እኮ በወረቀት ጽፏል። ግልጽ እኮ ጉዳይ ነው። ስለዚህ አይደለም ባለፉት 2-3 ወራት በቀን ውስጥ ድርድርን የተመለከተ 4-5-6 ነገር ልትሰሙ ትችላላችሁ፣ ከዚህም በኋላ ልትሰሙ ትችላላችሁ። በባህሪው ዶግማቲክ የሆነ ፍሌክሲብል ያልሆነ ከዘመኑ ጋር የሚሄድ አይነት አካሄድ የሌለው ባለፉት 50-60 ዓመታት ውስጥ ተሰንቅሮ የቀረ አስተሳሰብ ሰለባ የሆነ በፍጹም ዘመናዊ የፖለቲካ አካሄድ መከተል የማይችል ለዛም ዝግጁ ያልሆነ ስነ ልቦናውም የሌለው ሞራላዊ ብቃትም የሌለው ቡድን ስለሆነ ድርድር የሚባለው ነገር ለሱ የመጫወቻ ካርታ ነው እንጂ ባለፉት 3 ዓመታት እጅግ በጣም በርካታ ወርቃማ እድሎች የኢትዮጵያን የፖለቲካ ስርዓት ያጋጠመንን ፈተና በሰላማዊ መንገድና በውይይት ለመፍታት እጅግ በጣም በርካታ ጥሪዎች ቀርበዋል። ትግራይ ድረስ በመሄድ ሽማግሌዎች አልቀሰው ለምነዋል። እናቶች አልቀሰዋል። እኛ ኢትዮጵያውያንን በሰላማዊ መንገድ በጠረጴዛ ዙሪያ ችግሮቻችን እንፍታ ብለው የሀገር ሽማግሌዎች፣ ባለሀብቶች፣ የሃይማኖት አባቶች ሄደው ለምነዋል። ኑን እንወያይ፣ በር ዘግተን እንወያይና ችግራችን እንፍታ። እንዳልኩ በጣም ዶግማቲክ የሆነ ሪጂድ የሆነ በፍጹም ከሁኔታዎችና ከዓለም አቀፍ ነባራዊ ሁኔታዎች ጋር የማይሄድ አፕሮች ስለሆነ ድርድር የሚባል ነገር አያውቅም። የሚያውቀው ቂም፣ ቁርሾ፣ ደም መፋሰስ፣ ጉልበት፣ አጥፍቶ መጥፋት፣ የሚፈልገውን ነገር በሙሉ በወታደራዊ መንገድ በመስበር በኃይል የማስፈጸም
የቆየ ባህል ከደም ስር ጋር የተቀላቀለ ባህል የማይለቅ ዘመናትን ተጉዞ መጥቶ አሁንም ህፃናትን የሚፈጅ አይነት ባህል የ14 የ13 አመት ህፃናትን ጭምር በአደባባይ የሚያስፈጅ አይነት ባህል በመያዛቸው ነው እንጂ የድርድር መንገዶችማ ባለፉት 3 አመታት እጅግ በጣም በርካታ በሆነ መንገድ ቀርበዋል። በጣም በርካታ። ስለዚህ አሁንም ቢሆን የኢትዮጵያ መንግስት የኢትዮጵያ የፖለቲካ ችግር በሰለጠነ ሰላማዊ መንገድ ብቻ ነው መፈታት የሚችለው የሚል እምነት አለው የኢትዮጵያ መንግስት። ነገር ግን ይሄ አሸባሪ ቡድን ሚዲያ ባገኘ ቁጥር መድረክ በተፈጠረ ቁጥር ድርድር የሚባል ቃል ከአፉ ይወጣል። በቀን ውስጥ 2 3 ሊወጣ ይችላል። ግን በግልጽ ድርድርን እንደ የፖለቲካ ሶሉሽን የፖለቲካ መፍቴ አማራጭ አርጎ የማይቀበል ቡድን መሆኑን ለዛ የሞራል ብቃትና ዝግጁነት የሌለው ቡድን መሆኑን በተግባር እነሱም ያውቁታል እኛም እናውቃለን የኢትዮጵያ ህዝብም በሚገባ ያውቃል ማለት ነው። የማደናገር ያሰልተ ነው። ለድርድር ዝግጁ አይደለም። ለዛ የሚሆን ብቃትም የለውም። ለዛ የሚሆን ታሪካዊ ዳራም የለውም። በዛ ነው ዝግጅት ያለው። ስለዚህ ያለው አማራጭ እንዲህ አይነት በኢትዮጵያ ጫንቃ ላይ ለዘመናት ተጣብቆ የቆየ ኢትዮጵያን አውድሜ ራሴም ጣፋለሁ የሚል ቡድንን በሚገባው ቋንቋ አናግሮ ወደ መጣበትና ወደ ተመኘው መቃብር እንዲመለስ የማድረግ አፕሮች ነው እንጂ የምንከተለው ድርድርን እንደ ፖለቲካ እንደ ካርታ ጫዋታ የሚቆጠርና ለማደናገሪያ መሳሪያዬ ነው ብሎ ለጻፈ አካል ድርድር ለፖለቲካ መፍቴ ነው የሚል እምነት የለንም ማለት ነው። የመጨረሻ ጥያቄ ላርገውና የሀሸባሪ ቡድን ኢትዮጵያን በገዛበት ወቅት ከዛ በኋላ ደግሞ በተለይም ደግሞ ከጥቅምት 24ቱ ጥቃት በኋላ እስከ ዛሬው ድረስ ባለው እየፈጸመ ያለው ኢሰብአዊ ድርጊት እየፈጸመ ያለው ውድመትና እየፈጸመ ያለው አረመኔያዊ ተግባር ይታወቃል። የህዝቡ ጥያቄ ከመንግስት እንዲመለስ የሚፈልገው መንግስት ይሄኛውን አስተሳሰብ የተሸከመ ለትግራይ ህዝብም የጥፋት መንስኤ የሆነ ኢትዮጵያን ለማጥፋት ምኞት አድርጎ የተንቀሳቀሰ ያለ ቡድንን ለማጥፋት እስከምን ድረስ ቆራጥና ጨካኝ ነው የሚል ጥያቄ ይነሳል። ምንድነው የርሶ ምላሽ? በአጠቃላይ ይሄ ጉዳይ በጣም ጥሩ የሆነ ጥያቄ ነው። እንዳልኩት አደጋው አገራዊ አደጋ ነው። አገራዊ አደጋ ነው ማለት ይሄን አሸባሪ ቡድን ማጥፋትና አቅሙን አዳክመን ኢትዮጵያ ላይ ክንዱን መሰንዘር የማይችልበት ደረጃ ላይ አውርደን እንደተመኘው ወደ መቃብሩ ማስገባት ካልቻል የኢትዮጵያ ህልውና አደጋ ላይ ነው የሚል ግንዛቤ፣ የጋራ ጠላት ነው የሚል የጋራ ግንዛቤ። ይሄ የጋራ ጠላት ሊጠፋ የሚችለው በኢትዮጵያ የተባበረ ክንድ ብቻ ነው የሚል የጋራ ግንዛቤ እንዲፈጠር ተደርጓል። ይሄ አንዱ የቆራጥነት መለኪያ ጠላት የሁላችንም የጋራ ጠላት ነው የሚለው ግንዛቤ መፍጠር ነው አንዱ ትልቁ ነገር። ኢትዮጵያን 115 ሚሊዮን ኢትዮጵያን በአሁን ሰዓት አሸባሪው ህወሓትም ሆነ ጋሻ ጃግሬዎቹ የኢትዮጵያ የጋራ ጠላት ናቸው የሚል ድምዳሜ ላይ አቋም ላይ ደርሰዋል። በርግጠኝነት እናገራለሁ ይሄን መፍጠር ተችሏል። ይሄ የህዝቡ ቆራጥነት ነው፣ የመንግስትም ቆራጥነት ነው፣ የጸጥታ አካሎቻችን የተቀናጀ ቆራጥነትም ጭምር ነው ማለት ይሄ አቋም ተይዟል። ሁለተኛ ይሄ አቋም ከተያዘ በኋላ መንግስትም ሆነ ሌሎች የሀገሪቱ አካላት ያደረግን ያለ ነው። ይሄ አቋም ከተያዘ ልናጠፋው የምንችለው ሁላችንም ኢትዮጵያውያን ከተረባረብን ብቻ ነው። ሁላችንም ኢትዮጵያውያን በዚህ ታሪካዊ ወቅት ታሪክ እንስራ፣ የራሳችንን ታሪክ እንስራ የሚል አቋም ተይዟል። ይሄ እያንዳንዱ ጤናው፣ እድሜው፣ ነባራዊ ሁኔታው የሚፈቅድለት ኢትዮጵያዊ በሙሉ በሁሉም ክልል የሚገኝ በሁሉም ከተሞች የሚገኝ ኢትዮጵያዊ ዜጋ በሙሉ በዚህ ታሪካዊ ወቅት የሚያደርገው አስተዋጽኦ አለ። ይሄን ቡድን ለመቀበር በዚህ ሂደት ውስጥ ወጣቱ፣ ሴቶች፣ ጎልማሶች፣ የከተማ ነዋሪዎች፣ የገጠር ነዋሪዎች፣ አርሶ አደሮች በሙሉ ማድረግ የምንችለው ነገር ስላለ መረባረብ አለብን በሚል አቋም እየተንቀሳቀሱ ነው፣ እየተመሙ ነው ያሉት። በጣም ተስፋ የሚሰጥ እንቅስቃሴም ነው ያለው። ስለዚህ ኢትዮጵያዊ መረባረብ፣ ኢትዮጵያዊ የአንድነት ስሜት፣ ኢትዮጵያዊ ለመስዋዕትነት ዝግጁነት፣ ኢትዮጵያዊ ለጋራ አላማ ለጋራ ጠላት በጋራ የመሰለፍ ወኔና ቆራጥነት እየታየ ነው ያለው። ይሄን አስተባብሮ ውጤት እንዲያመጣ ማድረግ ደግሞ ከመንግስትና ከሌሎች የጸጥታ አካላት ይጠበቃል። ይሄ እየተደረገ ነው ያለው። ባለፉት 2-3 ቀናት ብቻ ይሄ የጋራ ጠላታችንና የጋራ ፈተናችን የሆነ ነገርን ለመቀልበስ
እኛ አለን የሚሉ ኢትዮጵያን ዜጎች ከጫፍጫፍ መትመም ጀምሯል። በዚህ ይሄን ባጭር ጊዜ ይቀለበሳል ማለት ነው። ስለዚህ ለመቀልበስ አንደኛ የመንግስት ቆራጥነትና ዝግጁነት እና አደጋውን የመረዳት አዝማሚያ አለ፣ ዝግጁነት አለ። እሱ ብቻ ሳይሆን ደግሞ ማንኛውም በኢትዮጵያ ምድር ያለ ኢትዮጵያዊ በሙሉ ይሄን ጉዳይ ለመቀልበስ እኔ ባለኝ ነገር እሰለፋለሁ፣ ዘምታለሁ፣ ባለሁበት ቦታ እኔ ሰራዊት ነኝ የሚል ስሜት ተፈጥሯል ማለት ነው። ባለበት ቦታ ሁሉም ሰራዊት የሚሆንበት ስሜት ተፈጥሯል። በዛ ይሄን ነገር የመቀልበስ ባጭር ጊዜ ይሄን ቡድን ከኢትዮጵያ ሰማይ ስር ማጥፋትና በፍጹም ፖለቲካዊ አደጋ፣ የደህንነት አደጋ ኢትዮጵያ ውስጥ ሆኖ እንዳይቀጥል የሚያደርግ የጋራ መረባረብ እየተፈጠረ ነው። ውጤቶችም እየተገኙ ነው። ተስፋ ሰጪ ውጤቶች በጣም በሁሉም ያገሪቱ ክፍሎች እየተመዘገቡ ነው። ይሄን ከግብ በማድረስ ኢትዮጵያን ለማፍረስ የመጣ ቡድን በመጣበት ቦታ ፈርሶ ይቀበራታል እንጂ ኢትዮጵያን የማፍረስ ህልሙ አይሳካም የሚለውን በተግባር የምናረጋግጥበት በጣም ትልቅ እድል ተፈጥሯል ማለት ነው። ይሄ በቅርብ ቀን ይሳካል። በፍጹም ጥርጣሬ ሊገባን አይገባም። በኢትዮጵያ የፖለቲካ ስርዓት ውስጥ እጅግ በጣም በጣም አሳዛኝ በሆነ ሁኔታ ኢትዮጵያውያንን አውድሞ፣ ባህልን አውድሞ፣ ፖለቲካችንን እጅግ በጣም ወደኋላ መልሶ፣ ኢኮኖሚያችንን አሽመድምዶ፣ ሰብአዊ መብት ጥቃት አድርሶ፣ በከፍተኛ ሁኔታ ኢትዮጵያውያን ምርር ብለው ከኢትዮጵያ ጫንቃ ላይ የነቀሉት ቡድን በሚመጣበት ጊዜ ይሄ ቡድን ከሚመለስ እኛ ኢትዮጵያውያን በሙሉ መስዋዕትነት ከፍለን ይሄን ቡድን እንቀብረዋለን የሚለው ስሜት ተፈጥሯል። ያለ ምንም ጥርጥር ወደ መጣበት መቃብር ይመለሳል፣ ይቀበራል። ኢትዮጵያን ችግሩን ተገንዝበዋል፣ ችግሩን መቀልበስ እንደሚችሉም ተገንዝበዋል። ይሄን በቅርብ ቀን ያደርጉታል። በድል ዜና በጋራ ይሄን ጉዳይ የድል ዜና አክብረን ኢትዮጵያውያን ክብራችን፣ የግዛት ሉዓላዊነታችን፣ አንድነታችን ይጠነክራል፣ ይለመልማል። እኛ ኢትዮጵያውያን የውጭ ኃይል ቢኖር የውስጥ ባንዳ ቢኖር በተለያየ አጋጣሚ ኢትዮጵያን ለማፍረስ የሚያሰፈስፍ የተቀናጀ ኃይል ቢኖር ኢትዮጵያና ኢትዮጵያዊነትን ማፍረስ አይችልም። እኛ የተባበረ ክንዳችንን አስተባብረን ይሄን እነዚህን ኃይሎች እንቀብራቸዋለን። ኢትዮጵያ ትለመልማለች። ኢትዮጵያ ጠንካራ አገር ሆና ለራሷ ብቻ ሳይሆን ለምስራቅ አፍሪካም ተምሳሌት የምትሆን ጠንካራ ኢትዮጵያዊት አገር እንመሰርታለን የሚል እምነት ነው ያለን እኛ። አመሰግናለሁ። ዶክተር ቢቂላ ሁሪሳ በዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር፣ እዚህ መጥተው ለቃለ መጠይቁ ፈቃደኛ ሆነው ላቀረብኳቸው ጥያቄዎች ምላሽ ስለሰጡኝ በአድማጭና በተመልካች ስም አመሰግናለሁ። እኔም አመሰግናለሁ። ክቡራን ተመልካቾቻችን፣ በወቅታዊ ጉዳይ ላይ ከፋና ወቅታዊ ጋር ቆይታ ያደረጉት ዶክተር ቢቂላ ሁሪሳን በእናንተ ስም እያመሰገንኩኝ የዛሬው ፋና ወቅታዊ በዚህ ተጠናቋል። አብራችሁን ስለነበራችሁና ስለተከታተላችሁኝ እናመሰግናለን። ጤና ይስጥልን።